መለያ ይህ የሚተላለፍ አይደለም። የስድስተኛ ክፍል ህብረተሰብ ትምህርት ፕሮግራም ቁጥር 18 ትምህርቱ ከጥቂት ሰኮንዶች በኋላ ይተላለፋል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ የተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ። እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ ተማሪዎች? ባለፈው ሳምንት የሬዲዮ ትምህርት ዝግጅት በምስራቅ አፍሪካ በተፈጥሮ ጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ ከሚያሳድሩ ምክንያቶች አንዱ ስለሆነው ስለ አየር ንብረት ለውጥ በተመለከተ የተዘጋጀውን ትምህርት ተመራጭቷል። በዛሬው በ17ኛው የህብረተሰብ የሬዲዮ ትምህርት ዝግጅት ደግሞ ሰዎች በተፈጥሮ አካባቢ ላይ የሚያደርጉት ጣልቃ ገብነት የሚያደርሰው ጥፋትን በተመለከተ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ ተማሪዎች። ሰዎች በተፈጥሮ አካባቢ ላይ የሚያደርጉት ጣልቃ ገብነት የሚያደርሰው ጥፋት ምንድነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምራችሁ ንገሯቸው። ባኮ መምር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሱን ለክፍል መምራችሁ ነገራችሁ? መልካም ተማሪዎች። ሰዎች በተፈጥሮ አካባቢ ላይ የሚያደርጉት ጣልቃ ገብነት የደን መራቆትን፣ የብዝሃ ህይወት መጥፋትን፣ የአፈር መሸርሸርን፣ የዱር እንስሳት ስደትን፣ የአካባቢ ውድመትን፣ የአካባቢ ሙቀት መጨመርን፣ የውሃ መጠን መቀነስን ያስከትላል በማለት ከመለሳችሁ ትክክል ናችሁ ተማሪዎች። ሰዎች በስፋት ወደ ተፈጥሮ አካባቢ የሚገቡት በየት አካባቢ ነው? ሰዎች በስፋት ወደ ተፈጥሮ አካባቢ የሚገቡት በየት አካባቢ ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምራችሁ ንገሯቸው። ባኮ መምር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሱን ለክፍል መምራችሁ ነገራችሁ? መልካም ተማሪዎች። ሰዎች በስፋት ወደ ተፈጥሮ አካባቢ የሚገቡት በገጠር አካባቢ ነው በማለት ከተናገራችሁ ትክክል ናችሁ። የገጠር አካባቢ ሰዎች አኗኗር ሙሉ በሙሉ የተመሰረተው በእርሻና በከብት እርባታ ላይ ነው። ስለዚህም አብዛኛውን ጊዜ በአካባቢው ወደሚገኘው ጥብቅ አካባቢ በመግባት የአካባቢውን ስርዓተ ምህዳር በማቃወስ የተፈጥሮ ሚዛን እንዲዛባ ያደርጋሉ። ተማሪዎች ሰዎች ወደ ተፈጥሮ አካባቢ የሚገቡት ለምንድን ነው? ሰዎች ወደ ተፈጥሮ አካባቢ የሚገቡት ለምንድን ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምራችሁ ንገሯቸው። ባኮ መምር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሱን ለክፍል መምራችሁ ነገራችሁ? መልካም ተማሪዎች። ሰዎች ወደ ተፈጥሮ አካባቢዎች የሚገቡት ተጨማሪ የእርሻ ቦታ ፍለጋ፣ የቤት ቁሳቁስ መስሪያ ለማግኘትና ለምግብ ማብሰያ የሚያገለግል እንጨትና የእንጨት ውጤት ለማግኘት ነው በማለት ከተናገራችሁ ትክክል ናችሁ ተማሪዎች። በምስራቅ አፍሪካ የተከሰተው ፈጣን የህዝብ እድገት ሰዎች ወደ ተጠበቁ አካባቢዎች በመግባት ለእርሻ ቦታ፣ የቤት ቁሳቁስ መስሪያና የማገዶ እንጨት ለማግኘት የተፈጥሮ ጽዋትን
እንዲመነጥሩ ምክንያት የሆነ ነው። ማንኛውም አግባብ የሌለው የተፈጥሮ ሀብት አጠቃቀም በረጅም ጊዜ ውስጥ በተፈጥሮ አካባቢ ላይ ጥፋት ያስከትላል። ሰዎች ወደ ጥብቅ አካባቢዎች በመግባት የሚያደርጉት እንቅስቃሴ ረታዊ ፍላጎታቸውን ለማሟላት ያስችላቸዋል። ሰዎች ከአካባቢያቸው ለቤት እንስሳት በቂ የግጦሽ ስፍራ ይፈልጋሉ። ከብቶቻቸውንና የጋማ እንስሳትን በአካባቢው በስፋት ያሰማራሉ። ይህ ተገቢ አጠቃቀም ያልተደረገበትና ከፍተኛ ጣልቃ ገብነት የሚታይበት ልቅ የግጦሽ ስፍራ በአጭር ጊዜ ውስጥ ሳር አልባ ይሆናል። ይህም የተፈጥሮ አካባቢውንና በውስጡ የሚኖሩ ሕይወት ያላቸውን ነገሮች ለአደጋ ያጋልጣል። ቀስ በቀስ የቤት እንስሳቱ ወደ ዱር እንስሳት መኖሪያ አካባቢ ዘልቀው ይገባሉ። ይህ ደግሞ የዱር እንስሳቱን መኖሪያ ያጣበባል። የዱር እንስሳቱ መኖሪያ በጠበበ ቁጥር እንስሳቱ አካባቢያቸውን ለቀው ይሰደዳሉ። በሌላ በኩል ደግሞ ሰዎች ቤት ለመስራት፣ ባዶ ቦታ ለማግኘት እንዲሁም የቤት መስሪያ ቁሳቁስ ለማግኘት በአካባቢያቸው ከሚገኙ ደኖች ዛፎችን ይቆርጣሉ። ይህ ጥንቃቄ በጎደለውና አግባብነት በሌለው ሁኔታ የሚፈጸመው የደን ጭፍጨፋ የአካባቢውን ስነ ምህዳር ይጎዳል። በተጨማሪም ለአየር ንብረት ለውጥ አንድ ምክንያት ይሆናል። በዚህ የተነሳም የቤት እንስሳት የምግብ እጥረት ያጋጥማቸዋል። የአካባቢው አፈርም በቀላሉ በንፋስ ጉልበት እንዲሸረሸር አስተዋጽኦ ያደርጋል። ሰዎች በዘፈቀደ ወደ ጥብቅ አካባቢዎች በመግባት የሚያደርጉት እንቅስቃሴ ዕለታዊ ፍላጎትን ለማሟላት ካልሆነ በስተቀር ዘላቂ ልማትን አያመጣም። ይልቁንም ለዘላቂ ልማት ከፍተኛ እንቅፋት ይሆናል። ሰዎች ወደ ጥብቅ አካባቢዎች በመግባት በሚያደርጉት ተገቢ ያልሆነ እንቅስቃሴና ጥንቃቄ የጎደለው የተፈጥሮ ሀብት አጠቃቀም የአካባቢው መሬት በቂ ምርት እንዳይሰጥ ያደርጋል። በአካባቢው በቂ ምርት ማግኘት ካልተቻለ ደግሞ ሰዎች አካባቢውን ትተው የተሻለ ኑሮ እንመራለን ብለው ወደ ገመቱት አካባቢ ይፈልሳሉ። ሰዎች የተፈጥሮ ሀብት አጠቃቀም ግንዛቤያቸው ካልዳበረ በስተቀር አዲስ በሰፈሩበት አካባቢም ቀደም ሲል ያደረጉትን ስህተት በመድገም ሌላው አካባቢም በተመሳሳይ ሁኔታ እንዲጎሳቆልና እንዲራቆት ያደርጋሉ። ስለዚህም ችግሩ የማያቋርጥ ዑደት ወይንም አዙሪት ይፈጥራል። ተማሪዎች፣ ይህ በተፈጥሮ አካባቢ ላይ የሚታየው የማያቋርጥ የአካባቢ መጎሳቆል ዑደት ወይንም አዙሪት ተገቢ የመፍትሄ እርምጃ ሊኖረው ይገባል። ተማሪዎች፣ ሰዎች ወደ ተፈጥሮ አካባቢ በመግባት በአካባቢ ላይ የሚያስከትሉትን ጉዳት ለመከላከል የሚያስችሉ የመፍትሄ እርምጃዎች ምንድን ናቸው? ሰዎች ወደ ተፈጥሮ አካባቢ በመግባት በአካባቢ ላይ የሚያስከትሉትን ጉዳት ለመከላከል የሚያስችሉ የመፍትሄ እርምጃዎች ምንድን ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር፣ የተማሪዎቹ መልሶች ይቀበሏቸው። ተማሪዎች፣ መልሱን ለክፍል መምህራችሁ ነገራችሁ? መልካም። ተማሪዎች፣ ሰዎች ወደ ተፈጥሮ አካባቢ በመግባት በአካባቢ ላይ የሚያስከትሉትን ጉዳት ለመከላከል የሚያስችሉ የመፍትሄ እርምጃዎች የግጦሽ መሬትን በአግባቡ መጠቀም፣ ሰዎች ወደ ተፈጥሮ አካባቢ በመግባት የሚያደርሱትን አደጋ መከላከል፣ የተፈጥሮ አካባቢን መንከባከብና በጥንቃቄ መጠቀም፣ የአፈር መከላትን መከላከል፣ የድነና እና የዳግም ድነና መርሃ ግብር በመዘርጋት አካባቢን ማልማት፣ የእርከን ስራ በማስፋፋት ተፈጥሯዊ ማዳበሪያ በመጠቀምና ዘመናዊ አስተራረስን በመተግበር በአካባቢ ላይ የሚደርሰውን መጎሳቆል መቀነስ ያስፈልጋል። ተማሪዎች፣ አሁን ደግሞ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ።
ሰዎች በተፈጥሮ አካባቢ ላይ የሚያደርጉት ጣልቃ ገብነት የደን መራቆትን የብዛ ህይወት መጥፋትን የአፈር መሸርሸርን የዱር እንስሳት ስደትን የአካባቢ ውድመትን የአካባቢ ቡቀት መጨመርን የውሃ መጠን መቀነስን እንደሚያስከትል ሰዎች ወደ ተፈጥሮ አካባቢ በስፋት የሚገቡት በገጠር አካባቢ በሆኑን የገጠር አካባቢ ሰዎች አኗኗር ሙሉ በሙሉ የተመሰረተው በእርሻና በከብት እርባታ ላይ መሆኑን ወደ ተፈጥሮ አካባቢ ወደሚገኘው ጥብቅ አካባቢ መግባት የአካባቢውን ስርዓተ ምህዳር በማቃወስ የተፈጥሮ ሚዛንን እንደሚያዛባ ሰዎች ወደ ተፈጥሮ አካባቢዎች የሚገቡት ተጨማሪ የእርሻ ቦታ ፍለጋ የቤት ቁሳቁስ መስሪያ ለማግኘትና ለምግብ ማብሰያ የሚያገለግል እንጨትና የእንጨት ውጤት ለማግኘት መሆኑን በምስራቅ አፍሪካ የተከሰተው ፈጣን የህዝብ እድገት ሰዎች ወደ ተጠበቁ አካባቢዎች በመግባት ለእርሻ ቦታ የቤት ቁሳቁስ መስሪያና የማገዶ እንጨት ለማግኘት የተፈጥሮ ጽዋትን እንዲመነጥሩ ምክንያት መሆኑን ማንኛውም አግባብ የሌለው የተፈጥሮ ሀብት አጠቃቀም በረጅም ጊዜ ውስጥ በተፈጥሮ አካባቢ ላይ ጥፋት እንደሚያስከትል ተገቢ አጠቃቀም ያልተደረገበትና ከፍተኛ ጣልቃ ገብነት የሚታይበት ልክ የግጦሽ ስፍራ በአጭር ጊዜ ውስጥ ሳር አልባ እንደሚሆን የሰዎች ወደ ተፈጥሮ አካባቢዎች መግባት አካባቢውንና በውስጡ የሚኖሩ ህይወት ያላቸውን ነገሮች ለአደጋ እንደሚያጋልጥ ጥንቃቄ በጎደለውና አግባብነት በሌለው ሁኔታ የሚፈጸመው የደን ጭፍጨፋ የአካባቢውን የስነ ምህዳር እንደሚጎዳና ለአየር ንብረት ለውጥ እንደ ምክንያት እንደሚሆን ሰዎች በዘፈቀደ ወደ ጥብቅ አካባቢዎች በመግባት በሚያደርጉት እንቅስቃሴ እለታይ ፍላጎትን ለማሟላት ካልሆነ በስተቀር ዘላቂ ልማትን እንደማያመጣና ለዘላቂ ልማት እንቅፋት እንደሚሆን ተመራጭዋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን ያወጣችሁ መልሱን ለክፍል መምራችሁ ተናገሩ። የመጀመሪያው ጥያቄ ሰዎች በተፈጥሮ አካባቢ ላይ የሚያደርጉት ጣልቃ ገብነት የሚያደርሰው ጥፋት ምንድነው? ሰዎች በተፈጥሮ አካባቢ ላይ የሚያደርጉት ጣልቃ ገብነት የሚያደርሰው ጥፋት ምንድነው? ተማሪዎች መልሱን ለክፍል መምራችሁ ነገራችሁ? መልካም። ተማሪዎች ሰዎች በተፈጥሮ አካባቢ ላይ የሚያደርጉት ጣልቃ ገብነት የደን መራቆትን የብዛ ህይወት መጥፋትን የአፈር መሸርሸርን የዱር እንስሳት ስደትን የአካባቢ ውድመትን የአካባቢ ሙቀት መጨመርን የውሃ መጠን መቀነስን ያስከትላል በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛው ጥያቄ ላቀርብላችሁ። ሰዎች ወደ ተፈጥሮ አካባቢ በመግባት በአካባቢ ላይ የሚያስከትሉትን ጉዳት ለመከላከል የሚያስችሉ የመፍትሄ እርምጃዎች ምንድናቸው? ሰዎች ወደ ተፈጥሮ አካባቢ በመግባት በአካባቢ ላይ የሚያስከትሉትን ጉዳት ለመከላከል የሚያስችሉ የመፍትሄ እርምጃዎች ምንድናቸው? ተማሪዎች መልሱን ለመምራችሁ ነገራችሁ? መልካም። ሰዎች ወደ ተፈጥሮ አካባቢ በመግባት በአካባቢ ላይ የሚያስከትሉትን ጉዳት ለመከላከል የሚያስችሉ የመፍትሄ እርምጃዎች የግጦሽ መሬትን በአግባቡ መጠቀም፣ ሰዎች ወደ ተፈጥሮ አካባቢ በመግባት የሚያደርሱትን አደጋ መከላከል፣ የተፈጥሮ አካባቢን መንከባከብና በጥንቃቄ መጠቀም፣ የአፈር መከላትን መከላከል፣ የድነና እና የዳግም ድነና መርሃ ግብር በመዘርጋት አካባቢን ማልማት፣ የእርከን ስራ በማስፋፋት ተፈጥሯዊ ማዳበሪያ በመጠቀምና ዘመናዊ አስተራረስን በመተግበር በአካባቢ ላይ የሚደርሰውን መጎሳቆል መቀነስ
ያስፈልጋል በማለት ከገለጻችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ተጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደና ይሁኑ መምህር፣ ደና ይሁኑ ተማሪዎች።